ሰባት እጥፍ ቢያነድ ጠላቴ እሳቱን አንድዶ ከከፍታዬ ላይ አልወርድም ስፍራ አለቅም ከቶ። የከፍታዬ ምንጭ ጌታ እንጂ አይደለም ሁኔታ፣ የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም ቢጎርፍም ከልኩ አያልፍም፣ እየጠራ ከኔ ጋር ነው። ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። ለጠላት ተናገር ተናገር፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት ሰባት እጥፍ ያነድ ጠላቴ እሳቱን አንድዶ ከቅባቴ ላይ አልወርድም ስፍራ አለቅም ከቶ። የከፍታዬ ምንጭ ጌታ እንጂ አይደለም ሁኔታ፣ የታመንኩበትን አውቃለሁ። እልልታ ጭብጨባ ይቻላል እዚህ ቤት። ቢጮህም አያሸንፍም ቢጎርፍም ከልክ አያልፍም፣ የጠራኝ ከኔ ጋር ነው። ሰው አለ ወይ እዚህ ቤት? ሰይ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። እልልታ ጭብጨባችሁ ለኢየሱስ። አቤት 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 እንደነጋልኝ አይቶ ጠላቴ ከበሮን ትቶ ሮጠ ከፊቴ። ድሌን ለማየት አልቻለምና ተራመድኩበት ነጋልኝና። እንደነጋልኝ አይቶ ጠላቴ ከበሮን ትቶ ሮጠ ከፊቴ። ድሌን ለማየት አልቻለምና ተራመድኩበት እልልታ ጭብጨባ ላይ የኔ ጌታ በአንዲት ቀን ጀምር ታሪክ የለወትከው የኔ ጌ ሁሉን ውብ አድርገ አንተን የሰራኸው ስለ ወደድከኝ ነው በቤት የኖርኩት በከፍታ ስፍራ ለአንተ የዘመርኩት የኔ ጌታ ሁሉን ውብ አድርገ ሃሌሉያ ሁሉን ውብ አድርገ አንተን የሰራኸው ትላንት ስለ ወደድከኝ ነው በቤት የኖርኩት በከፍታ ስፍራ ለአንተ የዘመርኩት። እንደነጋለኝ አይቶ ጠላቴ ወበሮን ትቶ ሮጠ ከፊቴ። ድሌን ለማየት አልቻለምና ተራመድኩበት ነጋልኝና። የኔ ጌታ በአንዲት ቀን ጀንበር ታሪክ የለወጥከው እኔ ጌ ሁሉን ውብ አድርጌ አንተን የሰራኸው ስላለ ስላሰብከኝ ሃሌሉያ። እልልታችሁ ይሰማ ለኢየሱስ። መንፈስ ቅዱስ ሃሌሉያ። የመጨረሻ እስቴ በጸሎት ቤቴ ጌትዬ ስለው አደባባይ ላይ ስራዬን ስራው ያስለቀሰኝን ጠላቴን መጥቶ ያዘምረኛል ዘይት ቀብቶ። በጸሎት ቤቴ ጌትዬ ስለው አደባባይ ላይ ስራዬን ስራው ያስለቀሰኝን ጠላቴን መጥቶ ያዘምረኛል ዘይት ቀምቶ። ያዘምረኛል ዘይት ቀምቶ። ያዘምረኛል ዘይት ቀምቶ። ያዘምረኛል ዘይት ቀምቶ። ያዘምረኛል ልመናዬ ተሰማ ልመናዬ ልመናዬ ተሰማ ልመናዬ
ከባጆሮ ተሰማ ልመናዬ ልመናዬ ተሰማ። እጆቻችሁ ከፈርዱና ልመናዬ በሉሲ ልመናዬ ተሰማ ልመናዬ ልመናዬ ተሰማ ልመናዬ ከባጆሮ ተሰማ ልመናዬ ልመናዬ ተሰማ ልመናዬ። ወደቀበት አይነሳም ሲሉ አምላኩ ተወው ማንም የለው ሲሉ መጣህልኛ ራራህልኛ አደባባይ ላይ ጉዳይን ሰራህልኛ መጣህልኛ ራራህልኛ አደባባይ ላይ ጉዳይን ዝቅበሉና ሲመሽ ብሸባችሁ እልልታ ይቻላል ለኢየሱስ ወይ ኢየሱስ ያብሆ እንሉሉሉሉሉሉሉሉሉሉ አቤት አቤት ትቀበሉሽ ባሽም ሰባቶ ሃሌሉያ አቤት ኢየሱስ ኢየሱስ ከበት አይነሳም ሲሉ አምላኩ ረሳው ማንም የለው ሲሉ መጣህልኛ ራራህልኛ አላት ያየ ነገርን ሰራህልኛ መጣህልኛ ደረስከልኛ ምቀኛ ያየ ጉዳይን ሰራህልኛ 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 ከወደቀበት አይነሳም ሲሉ አምላኩ ተወው ማንም የለም ሲሉ መጣህልኛ ራራህልኛ አደባባይ ላይ ጉዳይን ፈጸምክልኛ መጣህልኛ ሰራህልኛ አደባባይ ላይ ነገሬን ወረላይ ሰራህልኛ መጣህልኛ መጣህልኛ ሰራህልኛ ሰራህልኛ መጣህልኛ ላይ ነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ቆሞ ሲከሰኝ ላይ ነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ተንብይ ከፈት ከፈት አርጎ መዝገቤን ሲያየው ዓለም ይቀጥላል። ከፈት ከፈት አርጎ ጉዳይን ሲያየው ምዕራፉ አልተዘጋም ያገለግላል። አልተዘጋም ምዕራፉ አልተዘጋም ዛሬ ነው ዛሬ ነው መስከብሽ ምታየው ፍክ ፍክ ዛሬ ነው ዛሬ ነው መስከብሽ ምታየው ዛሬ ነው ዛሬ ነው መስከብሽ ምታየው አው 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 ዛሬ ነው ዛሬ ነው መስከብሽ ምታየው ይሞታል ያለው ጠላት ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ አይችልም ያለው አልተዘጋም ራፌ አልተዘጋም ራፌ አልተዘጋም ራፌ
አልተዘጋ አልተዘጋ ወላላ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም አላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሶሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ሥራ ላይ አስተዋጽኦአችሁን እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን እግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሥራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከል ላይ አንድ ኮለን ሁለት ኮለን ሶስት ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን እያቆሙ ነው ያሉ። የአንድ ኮለን ዋጋ 25000 ብር ነው። ዛሬን እኛም ኮለን ለማቆም ነው የመጣ ነው። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።